በትንታኔ ወደምንመለከታቸው ርዕሰ ጉዳዮች ነው የተሻገርነው። በአዲስ አበባ እንደሚታወቀው በርካታ ሜጋ ፕሮጀክቶች በግንባታ ላይ እንዳሉ ይታወቃል። ከዛ ጋር አያይዘን በዛሬው የኢቲቪ ዜና 57 ትኩረታችንን እናደርጋለን። ዜናዎችንም ወደ እናንተ እናደርሳለን። ከዛ ባሻገር ደግሞ እዚሁ ስቱዲዮ እንግዳ ጋብዘናል። እንግዳችን የአዲስ አበባ ከተማ አስተዳደር ሜጋ ፕሮጀክት ጽህፈት ቤት ኃላፊ ኢንጂነር ደቦ ቱንካ ናቸው፣ እዚህ ስቱዲዮችን ይገኛሉ። አስቀድመን ግን ዜናዎችን ወደ እናንተ እናደርሳለን። ከዛ በኋላ የእሳቸውን ማብራሪያም የምንከታተል ነው የሚሆነው። ወደ ቀዳሚው ዜና ላምራ። በአዲስ አበባ ከተገነቡ ሜጋ ፕሮጀክቶች መካከል የሚጠቀሱት የእንጦጦና የወዳጅነት ፓርኮች ከ3000 በላይ ለሚሆኑ ዜጎች የስራ እድልን መፍጠር ችለዋል። ፓርኮቹ ከተገነቡ 2 ዓመት ባልሞላ ጊዜ ውስጥም ከ2 ሚሊዮን በላይ ሰዎች ጎብኝተዋቸዋል። ሜሮን በረዳ ተከታዩን ዘገባ አድርሳናለች። የእንጦጦ ፓርክ ለዘመናት የእንጦጦን ጫካ የገበያቸው ምንጭ አድርገው ይኖሩ ለነበሩ እንደነ ዘይሴ ላሉ እናቶች ከድካማቸው ያሳረፈና የተሻለ ገቢ እንዲኖራቸው ያደረገ ቦታ ሆኗል። በፊት እኔ ጀመረው እና ጫካ ነው ፈት ሌላ የለም ስራ እንጨ ሸከመ ብቻ ነው ሌላ የለም ስራ የለም። ሌላ ዋጋ ብያማ ወደቃ ወርቆ ይህ ወደቃ ተፈናከተ። ምን ላርጋ? እጁ ተሰበረ፣ እግሩ ተሰበረ። ምን ላርጋ? እንጀራ ነው በቃ። ስራ አሁን ምዝጋ ነው። ቁጭ ብሏል፣ ቁጭ ብሏል። ልጆች አለ፣ እኔ አዘዛ ልጆች አለ። ምዝጋ ነው። ገለታ ጦሰ ገለታ። በአዲስ አበባ የሸገርን ማስዋብ ፕሮጀክት አካል የሆኑት የእንጦጦና የወዳጅነት ፓርኮች ከተማዋን ጽዱ ከማድረግ ጎን ለጎን ኢትዮጵያን ለውጭ ጎብኚዎች ከማስተዋወቅ ጀምሮ ዜጎች ባሉበት በቂ የመዝናኛ ቦታዎችን እንዲያገኙ ታሳቢ ተደርገው የተገነቡም ናቸው። Like this, I love Entoto Park. I like the greenery. Entoto Parkin betam ne yemoddo. Wedezi simeta yih huletenyei no. Bezih yemigenyo nisuh ayer lijoch yetelayayun qisqasiyochin yemiyadergubetna yemichawetubet sawoch rasachon maddamet yemichulubet selamayi bota no. Ane botawun betam silewededkut tamariyochin bemulu jeni metahut. Tefetron lemiyadenq saw betam temerraj bota no. ቆሻሻ የሚጣልበት ምናምን አካባቢ ነበረ። አብሶ በጀርባ በኩል ያለው ብዙ ጊዜ አየው ነበረ። በጣም በፍጥነት ነው ያለቀው። ከተማ ውስጥ ካለው ጫና፣ ያለው የኑሮ ሁኔታ፣ ካለው ከምንሰማው ጥሩ ያልሆነ ነገሮች ምናምን ይሄ ቦታ በጣም የሚያሳርፍ ነው። በአዲስ አበባ ከተገነቡ ሜጋ ፕሮጀክቶች መካከል የሚጠቀሱት የእንጦጦና የወዳጅነት ፓርኮች ከ4000 በላይ ለሚሆኑ ዜጎች የስራ እድልን መፍጠር የቻሉ ሲሆን ከ2 ሚሊዮን በላይ የሚሆኑ የሀገር ውስጥና የውጭ ጎብኚዎችንም መሳብ የቻሉ ናቸው። ፓርኩ ከተጠናቀቀ በኋላ ለ3000 የሚሆኑ የአካባቢ ማህበረሰብ የስራ እድል ፈጥሯል። እንዲሁም በፓርኪንግ የተደራጁ ለ500 የሚሆኑ ወጣቶችን የስራ እድል ፈጥሯል። በዚህ ጊዜ ከ2.5 ሚሊዮን በላይ ሰዎች ጎብኝተውታል ተብሎ ይገመታል። ይህ ፓርክ እንግዲህ በተለያዩ በተለይ የሀገር ውስጥ ጎብኚዎች እስከ 80% ይሆናሉ። እንዲሁም የውጭ ዜጎች ትልቁ በአዲስ አበባ ውስጥ ትልቁ የመዳረሻ ስፍራ ሆኖ የሚገኝ ቦታ ነው እና በጣም በተለይ የቱሪስት ፍሰቱ ከእለት እለት እየጨመረ ይገኛል። አዲስ አበባ ዋነኛው መዳረሻ ስፍራ ነው ማለት እንችላለን። እንጦጦ ፓርክ በአሁኑ ሰዓት ወደ 400 የሚሆኑ ሰራተኞች የስራ እድል ፈጥሮ ነው ያለው ማለት ነው። እና የሀገር ውስጥም የሀገር ውጭም ጎብኚዎች ይመጣሉ፣ ይጎብኙታል። አማካይ ከ1500 እስከ 2000 ይሆናል። አሁን ከ2 ሳምንት ወዲህ ያለውን እንትን አቨሬጅ ስንወስድ ማለት ነው። ውበት ለመጠበቅ የከተማውን የአየር ንብረት ለውጥን ለማምጣት የከተማው ህብረተሰብ ወጥቶ የሚዝናናበትና ምቹ ከተማውን ለኑሮ ምቹና ውብ ለማድረግ ታስቦ ስለተሰራ በዛ ወይ አሁንም የተሳካ ስራ እየሰራ ነው ያለው። 56 ኪሎ ሜትሮችን የሚሸፍነውና እንጦጦ ላይ የጀመረው የሸገርን ማስዋብ ፕሮጀክት ለአዲስ አበባ ውበትን ሰጥቶ ወንዞቿንም ከብክለት ታድጎ ለበርካቶችም የስራ እድልን ፈጥሮ መዳረሻውን አቃቂ የሚያደርግ ነው። በከተማዋ የተገነቡ ያሉ የሳይንስ ሙዚየም፣ የመንገድ የመኪና ማቆሚያና ሌሎች ሜጋ ፕሮጀክቶች ህብረተሰቡን በተለያዩ ዘርፎች መጥቀም የሚችሉና ለዜጎችም ተጨማሪ የስራ እድልን መፍጠር የሚችሉ ስለመሆናቸው የከተማዋ ነዋሪዎች ለኢትዮጵያ ቴሌቪዥን ገልጸዋል። አስተያየታቸውን ሜሮን በረዳ ነች አሰባሰበችው፣ እንደሚከተለው ይቀርባል። ልጆቼ እዚህ አይደለም የተወለዱት። ለልጆቼ ሳሳያቸው በጣም ኮርቼ ነው ያሳየኋቸው። ከበፊቱ ማለት በፊት የምናውቀው እንጨት ለቅመው እናቶች የሚሸጡበት አካባቢ ነው። አሁን ጥሩ የመዝናኛ ቦታ ነው። በጣም ደስ የሚል
የተፈጥሮን ይዘታውን እንደጠበቀ በጣም ደስ በሚል ሁኔታ ማለት ማንንም ሰው ርቆ ሳይሄድ አዲስ አበባ ውስጥ ግን ደግሞ ልክ ከከተማ ውጪ እንዳለሽ ነው የሚሰማው ግን ስቲል አዲስ አበባ ውስጥ ሆነን ብዙ ተፈጥሮን እናይበትኝ ለማንም ሰው እምነግረው መጥተው እንዲያውት ማንንም ኢትዮጵያ መጥቶ ይሄንን ሳያይ እንዲያልፍ አልፈልግም مكان حلو جميل አዲስ አበባ አሁን ላይ በጅጉ የተዋበች ትገኛለች እኔ እዚህ ከመንግስቱ ኃይለ ማርያም ዘመን መንግስት ጀምሮ እመላለሳለሁ ይሄን አከባቢ በደንብ አውቀዋለሁ አሁን እንደዚህ ሆኖ በማየቴ በጣም ደስተኛ ነኝ አዲስ አበባ እንደ ስሟ የሆነች ነው በጣም የሚያስደስት ነው ጥሩ አየር ንጹህ አየር ይገኛል ልጆቹም በጣም ተደስተው ነው የመጣነው ወደዚህ አየሩ በሙሉ ያስደስታል የሆነ ፍሬሽ አየር ነው የሚገኘው ተፈጥሮን ያደነቀን የመጣነው ንጹህ ሆኖ አልደስ ይላል ለሚቀጥለው ተረካቢ ትውልድ ጥሩ ተደርጎ የተሰራ ነው በያስባለሁ ውጪው ዓለም ጋር ራስ ሲታይ ወይንም ከመጣንበት ቦታ አንጻር ሲታይ የውነት ለመናገር ብዙ ነገሩ አብዛኛው ተመሳሳይ ነገር ነው እና በጣም ያስደስት በቀላሉ መንገድ ብዙ ነገር ማግኘት የሚቻልበት ነው ተፈጥሮንም ያደነቀን at the same time ሌላውንም ነገር ያያን እንግዲህ አይምሯችንንም ሰውነታችንንም ዘና ምናረግበት ቦታ ስለሆነ በጣም ደስ ብሎኛል It's been pretty interesting I find እዚህ ከመምጣቴ በፊት ትንሽ ጥናት አድርጌ ነበር ለቦታው በአካል ስመጣ ግን ከተበከኩት በላይ ነው ያገኘሁት ቦታው ለውስጥሽ ሰላምን የሚሰጥ ነው እውነት ለመናገር እዚህ ኑር በባል ያለ ምንም ማንገራገር እኖራለሁ አሳ የውና ተጫውቶ ከዛ ደሞ ባለተቼ እይዳለሁ ቦታዎቹ እንደዚህ ፕሌይግራውንድ ደስ ይላል በጣም እና ሳውቹ በጣም ደስ ይላል እና ምግብ በለተቼ ግን ብዙ ዘፈን አለ ብዙ ግን ሰስማ ብዙ አለ ብዙ ዘፈን انا المره السابعه ذي جيت فيها انا بتكلم عربي ባየሁት ነገር በጣም ነው የተደነቅኩት ባለፈው ጉብኝቴ እዚህ ቦታ ላይ ምንም አልነበረም በአዲስ አበባ በጣም ብዙ ለውጦችን አይቻለሁ ወዳጅነት ፓርክ ደግሞ በጣም ወድጄዋለሁ ቦታው በጣም ደስ ይላል እኔ ሁለት ሶስት እየመጣሁ ነው እነሱ ጓደኞቼ አዲስ ስለሆኑ ያው ዛሬ ይዣቸው መጥቻለሁና በጣም ነው የሚመቸው ብዙ ሰዓት ሲኖርሽ እዚህ መጥተሽ ለማሳለፍ ብዙም ክራውድድም አይደለም እንደምታዩ ተቀምጦም ለመጫወት ከጓደኞችሽም ጋር ምናምን አሪፍ ቦታ ስለሆነ እኔ በጣም ይመቸኛል እንግዲህ ለመጀመሪያ ጊዜ ነው የመጣሁት ግን አክቹአሊ ቦታው በጣም ደስ ይላል እና ኢትዮጵያ ውስጥ እንደዚህ አይነት ነገር በመኖሩ ደስተኛ ነኝ አሁን ደግሞ በአዲስ አበባ ከተማ እየተገነቡ ያሉ ሜጋ ፕሮጀክቶችን የሚያሳየውን መረጃ ተከታትለን መለስ
ቀደም ሲል የተከታተላችሁት አዲስ አበባ ያስተናገደች ያለችውን ሜጋ ፕሮጀክቶች በግንባታ ላይ ያሉትን በተመለከተ ወደ እናንተ ያደረስናቸውን ዘገባዎች ነው። ቀደም ሲል እንዳልኩት እዚህ ስቱዲዮአችን እንግዳ ጋብዘናል። ዜናዎቹን እየተከታተሉ አብረው ነው ቆይታ ያደረጉት። እንግዲህ ከዚህ ጉዳይ ጋር አያይዘን ደግሞ ተጨማሪ ማብራሪያ ልንጠይቃቸው ነው። ለማስታወስ ያህል እንግዳችን የአዲስ አበባ ከተማ አስተዳደር ሜጋ ፕሮጀክት ግንባታ ጽህፈት ቤት ዋና ስራ አስኪያጅ ኢንጂነር ደቦ ቱንካ ናቸው። እንኳን ደህና መጡ ኢንጂነር። እንኳን ደህና ቆያችሁ። መልካም። እንግዲህ ቀደም ሲል ከተመለከትነው ባሻገር እነዚህ የሜጋ ፕሮጀክቶች በከፍተኛ የገንዘብ ወጪ ነው እየተገነቡ ያሉት እና ጥቅል አድርገን ፋይዳቸውን እንዴት ነው ልንገልጽ የምንችለው? የአዲስ አበባ ሜጋ ፕሮጀክቶች ግንባታ ጽህፈት ቤት ሲቋቋም ዋና ዓላማው ምንድን ነው ከምለው ብንነሳ የተሻለ ይመስለኛል። የአዲስ አበባ ሜጋ ፕሮጀክቶች ግንባታ ጽህፈት ቤት አዲስ አበባን በአዲስ እይታ በአዲስ መልክ ለነዋሪው፣ ለጎብኚው፣ ለአጠቃላይ ከተማ ውስጥ ለሚዘዋወር አዲስ አበባን እንደ ስሟ አዲስ አድርጎ የማሳየትና ህብረተሰቡን ከዚህ ተጠቃሚ እንዲሆን የማድረግ ነው። በማህበራዊ፣ በኢኮኖሚም፣ በሌሎችም ጉዳዮች አካባቢ ህብረተሰቡን ተጠቃሚ የሚያደርጉ ፕሮጀክቶችን መገንባት ነው ዋና ዓላማው። ሰው ከዚህ አኳያ ስንመለከት የሰራናቸው ፕሮጀክቶች አንድ በማህበራዊ አገልግሎታቸው በጣም ሰፋ ያሉ እንደ መስቀል አደባባይ፣ እንደ አብርሆት ቤተ መጻሕፍት፣ የመኪና ማቆሚያዎችና የትራፊክ ሲስተም ማሳለጫዎች ግንባታዎች አሉን። ስለዚህ እነዚህ በሙሉ ሲደመሩ በአንድነት ህብረተሰቡን የበለጠ ተጠቃሚ የሚያደርጉ ናቸው። በሁለተኛ ደረጃ የአካባቢ ልማት የምንላቸው ፕሮጀክቶች አሉን። እነኚህ ደግሞ አካባቢን በመቀየር አንዱ የስልጣኔና የእድገት ምንጭ ጽዱ አካባቢ ውስጥ የመኖር አገልግሎት በጸዳ አካባቢ ውስጥ የማግኘትና የተፋጠነ አገልግሎት ማግኘት ነው እና አዲስ አበባ እንግዲህ የኢትዮጵያ ዋና ከተማ ናት፣ የአፍሪካም ዋና ከተማ ናት፣ የብዙ ዲፕሎማቶችና ኢስት አፍሪካን ሀብ ሴንተር ነው። ስሟ አዲስ የሚል ራሷን የሚመጥን ልማቶች በውስጧ መገንባት አለባቸው የሚል እሳቤ ወስዶ ነው የተነሳው። ፕሮጀክቶቹ በሚገነቡበት ጊዜ በተያዘላቸው ጊዜና ባጀት እንዲጠናቀቁ ማድረግ፣ የተሳለጠ የፕሮጀክት ማናጅመንት ሲስተምን በማስቀመጥ ውጤታማ ማድረግ እና ህብረተሰቡን ተጠቃሚ ማድረግ ነው በዋናነት። ስለዚህ ከዚህ አኳያ ስንመለከተው ቅድም በዲስፕሌይ ላይ ስትመለከቱትም እንደነበረው የመስቀል አደባባይ በፊት ዝግባ የሚባል አገልግሎት መስጠት የማይችል ነገር ግን አገልግሎት እያገኘንበት ቢሆንም ያልዘመነ ለቱሪስት አትራክሽን የማይውል ቦታ ነው የነበረው እና እንግዲህ በእኛው እድሜ ሁላችንም የምናስታውሰው ስለሆነ ለኦኬዥን ሲፈለግ ጽዳት ነው የሚኬደው። አሁን ግን በእያንዳንዱ ቀን ጽዱ ነው። በእያንዳንዱ ቀን ኤግዚቢሽን ነው። በእያንዳንዱ ቀን ሰርሞኒ ነው ያለበት። አሁን በዚህ ሰዓት ሄደን ብንመለከት እዛ ጋር የሚንቀሳቀሰው ሰው፣ የሚዝናናው ሰው የውጭ ዜጋም ጨምሮ የሀገር ውስጥ ቱሪስቶችንም ጨምሮ የከተማውን ነዋሪ ጨምሮ በርካታ ሰዎች አገልግሎት የሚያገኙበትና ከተማዋን ከተማ ሊያሰኝ እምብርቷን አዲስ አድርጎ የሚያሳይ ቦታ ሆኖ ነው የተገነባው እና ከዛ በተጨማሪ ደግሞ በመሬት ውስጥ ተጨማሪ ቦታዎችን ስፔስ በፕሮቫይድ በማድረግ በመኪና የሚመጣው መኪናውን በጥሩ ጥበቃ ሲስተም ውስጥ አስቀምጦ ያለምንም እሳቤ የሚፈልገውን አገልግሎት የሚያገኝበት ነው። ከዛም ባሻገር የሄሪቴጅ ቅርስ የሚመስሉ ሱቆችን በዛ አካባቢ በማግኘት የሚዝናናበት የሚገዛበት፣ ስለዚህ የቱሪስት አትራክሽን የሚሆን ቦታዎች ናቸው። ከዛም ባሻገር ስንሄድ የአብሮት ላይብራሪም እንደዚሁ በቀን እስከ 6000 እስከ 20000 ሰው የሚደርስበት የሚጎብኝበት ቦታ ነው። እንግዲህ አንዳንድ ጊዜ እንደሚባለው ቀደም ያለው ትውልድ መጽሐፍ አንባቢ ነው ይባላል። መሀል ላይ ያለው ትውልድ ደግሞ መጽሐፍን ትቶ የቀረ ነው የሚል እሳቤ ስላለ ይሄንን ሁለቱን ትውልድ በድልድይ የማገናኘት ጉዳይ ነው። ስለዚህ አሁን ከጠዋት 3 ሰዓት ጀምሮ እስከ ምሽቱ ድረስ አንድም ስፔስ የማይገኝበት ቦታ ነው ያለው እና ይሄ ህብረተሰቡ የበለጠ ተጠቃሚ እንዲያደርግ
ከሚያደርጉት ፕሮጀክቶች ዋንኛዎቹ ናቸው። ሌሎች ደግሞ ያገልግሎት ማሳለጫ የምንላቸው እንደ ማዘጋጃ ቤትን የማደስ ከመስቀል አደባባይ እስከ ማዘጋጃ ቤት ያለው መንገድ ግንባታም የዚህ አካል ሆኖ እንደ ኢንጂነር እዚሁ ላይ አብረው እንዲመልሱልኝ ስላሰብኩኝ ነው። የነዚህ አድዋ 00ን ጨምሮ የተከናወኑ ያሉ ፕሮጀክቶች አሉ። የነሱ ሁኔታ አሁን ላይ ያሉት ደረጃ የተከናወኑ ያሉ ፕሮጀክቶች ምን ይመስላል? ከዛ ባለፈ ግን አያይዘው እንዲመልሱልን የምፈልገው ነገር በቀጣይ የሚሰሩ አዳዲስ የታሰቡ ፕሮጀክቶችስ አሉ ወይ? በቀጣይ የሚከናወኑ የሚለውንም እሱንም ጨምሮ ይመልሱልኝ። ጥሩ። እንግዲህ ቀደም እንደ ጀመርነው አንዱ የከተማችን ዋና አክሰስ የሚባለው ከመስቀል አደባባይ እስከ ማዘጋጃ ቤት ያለው የመንገድ ዳርቻ ልማትና የማዘጋጃ ቤቱን ራሱ በአዲስ መልክ የማነጹ ስራ የተሰራ ስራ ነው። ያካቢ አሁን በእግር ለመንቀሳቀስም ሆነ ለቱሪስት አትራክሽንም እንደው ከዛም አልፎ ተርፎ ደግሞ ለስፖርታዊ አገልግሎቶች የሚውልበት ሁኔታ ነው ያለውና ይሄን በፊት የተጣበበ ክራውድድ የሆነ ለትራፊክ የሚያሰጋ ሳይሆን ማንንም ሰው በእግሩ ተንቀሳቅሶ ጤናማ ኢንቫይሮንመንት የመፍጠር ጉዳይ አንዱ የተሰራበት ነው። እንግዲህ በአክቲቭሊ አሁን ጊዜ የሚሰሩ ፕሮጀክቶች አሁን በግንባታ ላይ ያሉ 5 ፕሮጀክቶች አሉ። አንዱና ዋንኛውና ትልቁ የአድዋ 00 ሙዚየም ነው። የአድዋ 00 ሙዚየም ፕሮጀክት ቀደም በቪዲዮ ላይ እንደምትመለከቱት የኢትዮጵያን ከኢትዮጵያም አልፎ የጥቁር አፍሪካን የጥቁር ህዝብን ኩራት የሚያሳይ አሸናፊነትን የሚያሳይ ምስል ታንጾ የተሰራ ነው። ስለዚህ ጠቅላላው የአድዋ 00 ፕሮጀክት በአሁኑ ጊዜ 75% በላይ የተጠናቀቀ ነው። የፊኒሺንግ ስራዎች የስትራክቸር ስራዎችን ሙሉ በሙሉ አጠናቀናል። የፊኒሺንግ ስራዎችን እየሰራን ነው ያለ ነው። እንግዲህ በሚቻለው መጠን አጠንክረን ሄደን በተቻለ መጠን በዚህ አመት ለማጠናቀቅ ነው ሐሳባችን ይዘን እየሰራን ያለ ነውና ይሄ በጣም ግዙፍ እና ትልቅ ፕሮጀክት በአገራችን ሲሰራ የአፍሪካ ምስል የአፍሪካ የአሸናፊነት ዋንጫ ሆኖ እንዲታነጽ ተደርጎ ነው የተሰራውና ነጻው ከዛ ነው የሚጀምረው። በአጠቃላይ ቦታው ያረፈው 3.3 ሄክታር ላይ ነው መሬት ላይ ብቻ ያረፈበትና እዛ ውስጥ የአዲስ አበባ ምክር ቤት ጽፈት ቤት አለ፣ ሙዚየም አለ፣ የቅርስና ሰፊ ነገሮችን ያካተተ ነው። ስለዚህ ካለን ሰዓት አኳያ ኢንጂነር የዚህንም ቢያንሱልኝ በቀጣይ የሚከወሩ አዲስ ፕሮጀክቶች አሉ። እንግዲህ ቀደም እንዳነሳሁት ሌሎችም ፕሮጀክቶች አሉ ኦንጎይንግ። አንዱ የከተማ ማለት አንዱ ትራፊክን የትራፊክ ማሳለጫ ፕሮጀክቶች አሉ። መገናኛ ላይ ድሮ የትራፊክ ጽፈት ቤት የነበረው ላይ G+20 የሚደርስ ህንጻ አለን። እዛ ውስጥ ደግሞ አጠቃላይ የከተማውን የትራፊክ ፍሰት መቆጣጠሪያ ጣቢያ ጭምር እየተገነባ ያለበትና ይሄም በአሁኑ ጊዜ ከ50% አካባቢ ላይ የደረሰ ፕሮጀክት ነውና ይሄ አንደኛው ለከተማችን ትልቅ አገልግሎት ከመስጠት አኳያ የሚታይ ነው። ከዚህ በተጨማሪ ሌሎች በዚህ አመት ለመጀመር የምናቀዳቸው አንዱ የአገልግሎት ተኮር የሆኑ በሌላ በኩል ደግሞ የሥራ እድልና የቴክኖሎጂ ሽግግር የሚደረግባቸው ፕሮጀክቶች አሉ። የአገልግሎት ተኮር የምንላቸው 2 ፕሮጀክቶች አሉን። በአሁኑ ጊዜ እንግዲህ አዲስ አበባ እንደምትመለከቱት በጣም 11 ክፍለ ከተሞች አሉት፣ 120 ወረዳዎች አሉት። እነኚህ ሁሉ በክፍለ ከተማ ደረጃ ያሉት ክፍለ ከተማ ጽፈት ቤቶች ተገንብቷል። በሴንትራል ማዕከላዊ ደረጃ ያሉት ግን በየቦታው ተበታትነው ነው የሚገኙት። ስለዚህ ህብረተሰባችን አገልግሎት የሚያገኘው በተበታተነ ሁኔታ ነው የሚሆነው። ይሄን ወደ አንድ ቦታ አምጥቶ ዘመናዊ የከተማው የ21ኛ ሴንቸሪ ህንጻና የአገልግሎት መስጫ ጣቢያ የመገንባት ስራ አጠናቀን አሁን ጨረታው እየተገመገመ ነው ያለው። በቅርብ ቀን ወደ ውጤት እንደርሳለን። መልካም። እንግዲህ የሜጋ ፕሮጀክቶች ቢነሱ በጣም በርካታ ሰፊ እንደሆኑ ታሳቢ ይደረጋል። ነገር ግን እዚህ ድረስ ስቱዲያችን ተገኝተው ኢንጂነር ላደረሱን ሀሳብ እጅግ አድርጌ ነው የማመሰግነው። ካለን ሰዓት አኳያ በዚህ እንቋጨው። በሌላ ጊዜ የምንገናኝ ይሆናል። መልካም ምሽት።